كسهر بتاج يميجن واقروج بتلجيم إثيوبيا ناكينيا سلوكم سسات هبتاجو بزوت بلو لاتجوال يهونجي أقروجو كلاتجو ميك ينس سات هبتانصار تتكامين نتاجو سيفتش أبين بجلفا يمتلك أهل إندونا ينقر لاتجوال ين باغوا ويتردو إثيوبيا منجست بزرف لا يتستوالو تنك فاتوج بماسو جيج تجبيون إيكوني ما يتكمل بزي أشر يماست ماريا فيلم بدو ولوزون بنسات هابت المازرف يمهاب رسوم تتكامينت المازادك أي تكنا ونسرالو تكباراتنا ترفاتوشن لليلوش أكابيوش مسالي هنزند بتوسن وردوشن كسكاسي منشانت اندي تسناتول بدو ولو عند ملين سوس متو سلساس منتشي عرام متو سلساس دست يدالغا كبت ولت ملين هلم متو عرباس دستشي متو زتنا مستبك زت اي متو زتنا سباتشي سمت متو عم سافيل عند مليون عرات متوسرس عند شي زت امتوس وست دورو متو عمسا سمنت شي زت امتوس سمانيا سمنت ينم منغا عندهم عمس متوس باس ديست شي سمت متو عمسا ولت يغا ما كبت يمي كنجبت امك حبتيا لو زوننا بزيم كامرا كلل بقدامنت اندي فرج عدرقو تال عطاقالي ملك عمدهم بجيغو تسمامي سلمهونم منم مرم مرسايت ايك نباراي هوني تاون ايتو مرداتي جالا زون بالو أمك ينسسات هبت أبرز سوتك أمين دون يتكنا ون تكبراتن مني مسرانو من استقدار توش قد موتال قد تأيس من مهنا لبتي ملوتن كلا فيوش كتتك أمي وشنا كبال موش كار كوي تادر جنال لهول لما يتين سازر يوش ماربيا مجوي هنا يتفطر أجعله زونو بزي زون هول لما يتين ساتوش يربالو بزيم ከክልሉ ከፍተኛውን ድርሻ የሚወስደው በእንሳት ሀብት ፖቴንሻል የደወሎ ዞን ነው። የደወሎ ዞን ከፍተኛ ድርሻውን እንደመውሰዱና በተለይም ደግሞ ካቀርናቸው የ10 አመት የስትራቴጂክ እቅዶች እየተቀዳ በየአመቱ ግቦቹን ለማሳካት ከስትራቴጂክ እቅዱ እየተቀዳ ስራዎችን አመታዊ እቅድ ለማሳካት ከዛ ላይ እየሰራን እንገኛለን። በዚህም የ2015 በጀት እቅድ ለመፈጸም በየደረጃው ከሚገኙ አመራሮች ባለሙያዎች እና የሚመለከታቸውን ባለድርሻ አካላት በማሳተፍ ቅንጅት አሰራርን በማጠናከር ሂደትን ሳይሆን ውጤትን መሰረት ያደረገ ስራ እንሰራለን ብለን ስራዎችን እያከናወን እንገኛለን በተለይም በአዲስ መልክ በጠቅላይ ሚኒስትሩ ኢኒሼቲቭ የሌማት ትርፋት ተብሎ ለኛ ተቋም በስራት ይዞ የመጣውን የሌማት ትርፋት በተጨባጭ መሬት ለማስነካት በዞናችን በ20ው ወረዳና በ9ኙ ከተማ አስተዳደሮች እቅድ እንደየ ፖቴንሻላቸው የመፈጸም እና የወረዳውን የምርት ግብአት መሰረት ባደረገ መልኩ እቅዶችን አቅደን በአምስት ኮሪደር ዞኑን ከፍለናል በአምስቱ ኮሪደሮች የከፈልናቸው በወተት ሀብት ልማት በስጋ ሀብት ልማት በዶሮ ሀብት ልማት በማር ምርት ልማትና ባሳ ሀብት ልማት የደወሎ ዞን እነዚህን አምስት ግቦች ውጤታማ ለማድረግ በዚህ ከፍለን በመለየት እቅድ አውርደን ወደ ስራ ተገብቶ እየተንቀሳቀሰ የስጋ ምርትን በተመለከተ በዚህ አመት እናስተካክላለን ብለን ያቀርነው ከአንድ የዳልጋ ከብት ካርካሱ ሁሉ ተለይቶለት ጥርት ያለ ስጋ ከአንድ የዳልጋ ከብት 148 ኪሎ ግራም እናደርሳለን ብለን አቅደን 142 ኪሎ ግራም ደርሷል አሁን በተጨባጭ ያለው እንደዚሁም ከበግ 15 ኪሎ ግራም እናደርሳለን ብለን 14 ኪሎ ግራም አድርሰናል ከፍየል 14 ኪሎ ግራም ይጠበቃል 13.5 ኪሎ ግራም ምርት እንዲሰጡ የተደረገበት ሂደት ነው ያለው ይሄ ዘርፍ በአብዛኛው አርሶ አደሩን የግል ባለሀብቱንና ወጣቶችን ሴቶችን ያሳተፈ ዘርፍ እንዲሆን ሁሉም አመራሩን ባለድርሻ አካሉ ርብርብ አድርጎ እነዚህን አካሎች ወደ ስራው እንዲያስገባ ይፈልጋል በተለይም የወጣ ስራ እድል ፈጠራው
بابز هنيو يزوناتين بزيزرف يساتفالو بميل كراكرين يتنكسكس نجنيال لنا زي بامت اسكا كاسوست اسكارات تجزي يكبت مارلب سراب عند جزي كاربا كسلاسا مست اسكاربا كبتوش باند زور يمنو طبتون يتعلى كسمنت بلا يتشاش على يمنو زرية وشالو إن براكيريا دي كامبس زهوني سارويم نابيرغراس ديسموديم ديسمانتس يتبالي بزو بزرزر يتلايو فالاريس روديس غراس النزي كلو لما تلبيع بفرافري وست يلمونا يالو لي يتم يادرقهم ماسا بفرافري وست منو عالا ሁለተኛ ደረጃ ገበያ የሚባለው ደግሞ ደስ ያካባቢ ወይም ነጋዴዎች በቀጥታ ከዚህ መጥተው የሚወስዱበት ሁኔታ አለ። የወረዳው ንግድና ትራንስፖርት ጽፈት ቤት ደግሞ መሸኛ የከብቶች መሸኛ ዶክመንት ይሰጣናል ማለት ነው እንጂ ማንንም ሰው ከብት ዝም ብሎ ማጓጓዝ አይችልም ፈቃድ ይዘህ ነው የምታጓጉዘው ስለዚህ ይሄን በመስራታችን ከሰባት ያላነሱ ቋሚ ሰራተኞችና 15 ጊዜያዊ ሁኔታ እንደ ሁኔታው ኩትኳቶ ሲኖር ውሃ ማጠጣት ሲኖር በዚህ መልኩ ለአካባቢ ስራ አድል መፍጠርን ፍላጎት ያለው ገበሬ ደግሞ በከቲንግ ወይም ነቅሎ በመትከል ለማንኛውም ፍቃደኛ ለሆነ በመስኖ መኖ ማልማት የሚፈልግ አርሶ አደር ካለ ከዚህ ሰተነው በጓሮ በመስኖ እንዲያለማ አሁን አምስት በሬ ያደለብን አሁን ለፋሲካ ፍቺ አካባቢ ይወጣሉ እነዚህ ሶስቱ ማለት ነው እና ባሪፋ ጋር አሁን ይሄንን ማን ነው 700 ማን 75000 ብር ነው የተገዛው 90 ምናምን ሰጥቶናል በባለፈው ወጥቶ 75000 ጥቁሩ ማለት ነው 90 ሰጥቶናል አሁን ለፋሲካ ይጨምራል ባይነን በዛ መልኩ እንሸጣለን ምናምን ከ100 በላይ እንትን ብለናል ታምን አሪፍ ነው አቀላለባችንም ድካም ቢኖረው በቃ በደንብ እንትን ብለናል ማድለብ በከፍተኛ ደረጃ ይሰራል ወረዳው ላይ በከፍተኛ ደረጃ ላይ በበግ ማርለብ ይሰራል በፍየል ማርለብ ይሰራል በበሬ ማርለብ ይሰራል አሁንች ምታዋቱ ቀበሌ በጣም ከፍተኛ የሆነ ከ10 እስከ 15 ሙክት የሚደልብባት አካባቢ ናት ይቻ አካባቢ በከፍተኛ ደረጃ ይደልባል ያው የቦታው ትንሽ ሰጽ አካባቢ ስለሆነና በርሃማ ስለሆነች ነው እንጂ ከፍተኛ የሆነ ሙክት የሚደልብበት ነው አንድ ሙክት ከ15 እስከ 20 ሺህ ብር የሚሸጥበት ነው እዛ አካባቢ ላይ ማህበረሰቡ በዚህ ስራ በከፍተኛ ደረጃ እየተንቀሳቀሰ እየሰራ ያለበት ሁኔታ ነው ያለው ዘርፉን የወጣ ስራ ድል መፍጠሪያ ከማድረግ አቋያ በሁሉም ወረዳዎችና ከተማ አስተዳደሮች የስራ ድል ፈጠራ ስራ እንዲሰራ ይሰራንበት ሂደት ነው ያለው አንዱ ከሊማት ትሩፋቱ ጋር አያይዘን የግብአት አቅርቦቱን ማቅረብ ያለብን ወጣቱ ላይ ስራ በመስራት ነው በሚል በሃያው ወረዳዎች ያንዲ ቀን ጫጩ ታሳዳጊ ወጣቶችን ወደ ስራ አስገብተናል እንደዚሁም ከተሞች ላይ በዚህም ለውጥ እየታየበት ያለው ሁኔታ ነው ያለው በግላችን ነው ዶሮ ነው የምንሰራው ዶሮ ያረባል የእንቁላል ጣይ ዶሮችን እንሱ ነው የምንሰራው አሁን በተጓዳኝ ይሄን ስራ ያው ተደራይተን ለመስራት እንትን ብለን እየሰራን ያለ በርግጣው እንደታገራችሁ በዶሮ እርባታ ገዳሙ ከ15 ዓመት በላይ ልምድ አለ ራስ በገዳሙ ማህበር በማህበር መግለኮታ ነው እየተሰራ ያለው ስራው የዶሮ ስራ ትልቁ ነገር ማኔጅመንት ነው አስተባባሪ ነው እሱም ባግባቡ ኮሚትመንት ይፈልጋል ያ ነገር ባግባቡ ከተወጡት ስራው አዋጭ ነው ግን አዋጭነቱ አብሮ መሰራት በደም ስራ የለውም ተገብቶ መሰራት ሲቻል ነው ከዛ አቋያ ነው አሁን በአሁን ሰዓት ያለን ዶሮ 1600 56 አካባቢ ዶሮዎች አሉ። በርግጥ የዶሮ እድሜያቸው በሳምንት ነው። አሁን ወደ 70 ምናምን ሳምንት አካባቢ ደርሷል ዶሮዎቹ። ከነኚህ ውስጥ ያው ፐርሰንት አለ በሳምንት በሳምንት የሚጥል ፐርሰንት። ግን ያ 100% እንኳን ባይመታ እስከ 95% መጣላ ለለባቸው ተብሎ ከሚታሰበው ካምፓኒው ከሚያዘው 95-94% ይሄ ደግሞ ኢፊሸንሲው በጣም ጥሩ ነው ተብሎ ከሚታሰበው በላይ ነው እንደዛ ነው
ለሰባኔ ሳምንታቸው እስከ 364 እንቁላል ይጥላሉ ተብሎ ይታሰባል። እኛ ጋር ግን በሰባኔ ሳምንታቸው እስከ 330 እንቁላል ይጥላሉ። ይሄ ደግሞ ከ90% በላይ እንትን በጥሩ ሁኔታ ነው ያለው። አርሶ አደሮች እጅ የሚገኘውና በተለይም ደግሞ ወደ ኢንቨስትመንት እየተሸጋገሩ ያሉ ከ10 በላይ ላሞች ያሏቸው አርሶ አደሮች ጭምር በሶስቱም የዝርያ ማሻሻል ስራዎች በህዝብ ሞቢላይዜሽን በዚህ አመት በተለይም በእኛ ዞን በየአመቱ መሰናክል ሆኖ የነበረውን በሆርሞን የማዳቀል ስራን በከፍተኛ ደረጃ ሰርተናል። በዚህም እስካሁን በ8 ወሩ የቅዳችንን 95% ያከናወንበት አንዱ ዘርፍ ነው። ሁለተኛው በተፈጥሮ ድራስ ወይም ደግሞ የአዳቃይ ባለሙያዎች የሚያዳቅሉት የሥራ ዘርፍ ነው። ይህም በተሻለ መልኩ እየሄደበት ያለ ነው። በጥቅል ዝርያ ማሻሻል ስራውን ስናይ የቅዱን 78% ላይ ነው አሁን የምንገኘው። ይሄ ሲባል ግን ግባችን ማዳቀል ወይም ደግሞ ላሞቹን ወደ ድሪ ከመጡ በኋላ የማዳቀል ስራ ሳይሆን ጥጆችን ማገኘት ነው። በዚህም ስታይ ጥጃ ከመገኘት አኳያ ካቀር ነው 85% ጥጃ የማገኘት እድል አግኝተናል። ይህንን አጠናክረን ብንቀጥል በዞኑ ያለውን የወተት አሁን ላይ የሚታየውን የወተት ሀብት እጥረት ይፈታል ብለን እየተንቀሳቀስን እንገኛለን። እዛ አካባቢ ወተት መሸጥ ክልክል ነበረ፣ ነውር ነው፣ እንደ ነውር ይታይ ነበረ። የዛን ሰዓት ይህን ከተማ ስናስተምር ወተት እንደዚህ በሆነ እቃ አለ ሸክሎ ነገር በዛ እየዞር ወተት እያል ብር ከሀምሳ 2 ብር 3 ብር አሁን ደግሞ ከፍ አድርገን እየሸጥን ያለ ነው። ተለመደ ሰው ያለው ወተት እንትን የሚለው ሁሉም ሰው ለምዷል። ወደ በረሃም ስደዳለን፣ እዚህም ለካፌ እናከፋፍላለን። ለምሳሌ አፋር ክልል ጭፍራን ስደዳለን፣ እሌዋን ስደዳለን፣ ሎጊያን ስደዳለን። አሳይታም ነበረ፣ አሁን አቁሟል። ጅቡቲ ስደዳለን። በዚህ ደግሞ ዞን 5 ተላላክና ጋለፋቂ ሰደል አሁንም ይሄዳል። አሁን ምንነጋገሩ እስካሁን ድረስ እሱ ነበረ ጀርካ ቀርቶ ቢሆን እንጂ እንሰደለ ማለት። እዚህ ደግሞ ገርባ ለካሾች እናከፋፈላለን። ደጋን ሞሰል ያለ በየቀኑ ኤላ ደግሞ የምትባል ሲዘሩ ባቲ ወረዳ ውስጥ እዛ ምህር ነበር። ይሁላሽ ብለውጥና በያስባለሁ በትክክ ይሄ ወተት ተራይቶ በማህበር ይሄን መስራት ማለት በጣም ነው የተለወጠበት። የተለወጥ አለ እና ወላሂ ለኛ በጣም አርጎ የጠቀመው ወተቱ ካፒታል አሁን እንደው ብሩ ምን ትባለ እንኳ ወደ 4 ሚሊዮን አካባቢ ይወረና። አዎ ወተት አቀርባለሁኝ። ወደ 13 ከብት አለኝ አሁን ለጊዜው ላሞች። አዎ በፊት እንኳ ወደ 20 ነበሩ። የቦታ እጥረት ስላጋጠመኝ ያው ቀንሻቸዋለሁ። ወተት በጣም ጥሩ ነው። ዞሮ ዞሮ እንደ አካባቢያችን በዚህ አካባቢ በጣም ተጠቃሚውም አሁን በስቷል። በፊት እንኳ ብዙ የለም ነበር፣ አሁን በጣም አሪፍ ነው። ጥሩ ጥቅም እያገኘን ነው፣ ቤታችንም እየለወጥ ነው። በፊት የነበሩኝ 3 ከብቶች ነበሩ። ወደ 30ም ደርሰው ነበረ፣ ከ30 ወደ 20 ዝቅ ብለው ነበረ። ከዛ ሆነ 13 አሉኝ አሁን ለጊዜው ቦታ ስላጣሁኝ ማለት ነው። ከዛ ወደዚህ ግን አሁን ቦታ 1500 ካሬ ሜትር ገዝቼ አሁን ለጊዜው ቦታ ሲጠብኝ አሁን እዛ ቦታ ላይ እየኖርኩበት ነው ማለት ነው። ስለዚህ ይሄ ራሱ አንድ ለውጥ ነው። በዛ ቤታቸውን ሰርችላቸዋለሁ 100 ቆርቆሮ እዛ ላይ እየኖርኩ ነው አሁን ለጊዜው ማለት ነው። እንግዲህ ያው ልጅም ስላለኝ የደረሰ ልጅ እሱም እንግዛልኝ እያለ ነው። እንግዲህ ምን ካጋጠመኝ ያው እንግዲህ ወቅቱ ካማረ እንደዚሁ ወይ ሚኒባስ እንግዛልን እያሉ ልጆቹም እየጠየቁ ነው። እንግዲህ ወቅቱ ካማረና ገበያው ከገጠመ እንገዛለን እያልን እያሰብነው እኛ አላማው አለን። በዛሬ ያሳካል ታበር ወረዳ በመታደል በእንስሳት እርባታ የታደለ ነው። ዋና ቁጥር አንድ የምንሰራው በእንስሳት እርባታ ነው። ወረዳዋ አምርቶ ሳይሆን በእንስሳቱን አድልቦ ዝርያውን አሻሽሎ ማኔጅመንቱን አመጋገቡን አሻሽሎ የተሻለ ምርት እየተመረተ ለደሴም ለአፋር ክልል ድረስ ወተት እንልካለን። እንደ ወረዳ ማለት ነው። በሰፊው ወተት እንልካለን። እሺ የጀመርነው ገና አንድ ወር ነው የሆነ ያው ከተዘዋዋሪ ፈንድ እንትን ወስደን የጀመርነው አንድ ወራችን ነው። የመጀመሪያ ዙር በተለቀቀልን 60 እንድንገዛ ተለቆልን
56 ገዝተናል እና ከገዛን ጀምሮ ያው እንትን ይያልን እየተንከባከብን ያዝን ነው እንግዲህ ከጀመርን ያው አጭር ጊዜ በመሆኑ ግብርና እንስሳት ሀብት ባለሙያዎች ያው ክትትል ያረጉልን ነው መተው ከገዛን በኋላ እንድንገዛ አብረን እንድንገዛ አድርገውና በዛ ጤናቸውን ያዩ ህክምና ባለሙያም አለ እነ ሰለሞን ነው እነሱ ክትትል ያረጉ እነዚህ ቢገዙ ጥሩ ናቸው ይሄኛው ለጤና የለውም ይሄ አይገዛም ምናምን ያሉ ክትትል አድርገው አብረን ገዛን ከዛ በኋላ መተን እዚህ ሐኪሙም ክትባት ምናምን መርፌም ሰጥቶልና ከዛ በኋላ ያለውን ሁኔታ እየተከታተሉ እንትን ይያሉ ነው በዞናችን ያሉ ወረዳዎች ወደ 20 አካባቢ የገጠር ወረዳዎችና 9 የከተማ አስተዳደሮችን በክላስተር በመከፈል በወተት የወተት ክላስተር እዚህ አዲስ አበባ መስመርና እዚህ ደሴ ዙሪያና አካባቢ ይዘን በወተት ክላስተር በቀይ ስጋ ክላስተር እና በንብ እና በእንደየ ፖቴንሻል በማደራጀት በዘመናዊ መልክ ተጠቃሚ ማድረግ አርሶ አደሩ ከምርቱ ተጠቃሚ እንዲሆን ልዩ ልዩ ድጋፎችን እናደርጋለን ያው በግብረ መልስ በቼክሊስት በመስክም ልዩ ሙያዎችም ያስፈልጉትንም ሙያዊ እገዛ በማድረግ አድሬስ ለማድረግ እየሞከርን ነው ያለንበት ሁኔታ ማለት እንግዲህ እንደ ኩታበር ወረዳ ያለው እንስሳት ሀብት በጣም ፖቴንሻል ነው ድጋፋችንም ክትትልና ቁጥጥር ነው በተለይ ይሄ አካባቢ የምታውቁት ድጋቀበይ ነው ከ90% በላይ የተሻሻለ ዝርያ ነው ያለው በዘንድሮ አመት በ2015 10 ኢንተርፕራይዝ አደረይተናል በበግ ማድለብ አንድ ኢንተርፕራይዝ እነሱን ያስገብተናል በወተት እርባታ 2 ኢንተርፕራይዝ አስገብተናል እነሱም በግላቸውና አንዱ በሁለቱም በግላቸው ነው የገቡት ክትትልና ቁጥጥር እያደረግን ነው እነሱም ሲገዙ ከጎናችን ሆኖ ኤክስቴንሽኑ እየሰጠን እንዴት ምን አይነት በግ እንደሚገዙ ምን አይነት አረባብ እንደሚለው ስንቶር እንደሚያረቡ የትምህርት ሰጥተናል በተቻለን አጠም ኩታበርን ወደ ተሻለ ዝርያ ለማንጣት ጥረት እያደረግን ነው ያውኛ በአጠቃላይ በእኛ በእንስሳትና አሳብት ጽፈት ቤት ውስጥ ሰፋፊ ስራዎችን እየሰራን ያለ ነው ሰፋፊ ስራዎችን ስንሰራ ያው ከመደበኛ ስራችን በተጨማሪ ስራዎቻችንን እያቃላንን ያለ እንደኛ ወረዳ የእንስሳትና አሳብት ልማት ፕሮጀክት አለ እሱ እንግዲህ ያው ከ2011 ጀምሮ 180 ሲአይጂዎችን የጋራ ፍላጎት ቡድን የሚባሉ ማለት ነው እነሱ ደግሞ ከ10 እስከ 30 ምናምን በዚ ውስጥ አባላት ያሏቸውን ሰዎች እነሱን በአራት የቫልዩ ቼን በዴይሪ ላይ በንብ በአሳ እንዲሁም በወተት እነዚህን የጋራ ፍላጎት ቡድን ያለ እና ቀይ ስጋ በቀይ ስጋ ማድለብ እነሱን በማደራጀት ለነሱ ድጋፍ በማድረግ ድጋፍ እንደደረግላቸው እንደነው ቤታቸውን ማዘመን ተሻሻለ የሆነ ላሞች ከሆኑ በእንትኖች ከሆኑ ደግሞ በወተት ላይ ከሆነ የተሻሻለ ዝርያ ላላቸው ላሞችን የተሻለ ቤት ኑሯቸው ያንን ቤት ገንብተንላቸው በዛ መሰረት የተሻለ ምርት እንዲያመጡ ከማረጋ አቋያ ይሄ ፕሮጀክት ሰፊ ስራዎችን ሲሰራ ነበር። የእንስሳት መኑ ሀብቱ ላይ ነው። የመኑ ሀብቱን ለመጠቀም የሰራነው ስራ የመጀመሪያ ስራ የሰራነው የመኑ አቅርቦቱን ክፍተት ለመሸፈን አርቢዎች ሁሉንም የመኑ መገኛ ምንጮችን መጠቀም አለባቸው ነው። መኑ በመህር ማልማት አለብን። መኑ በመስኖ ማልማት አለብን። መኑ በበልክ ማልማት አለብን። መኑ በጎረጎር ቦታዎች በተለይም በአካልም እንዳያችሁት በጎረጎር ቦታ አልምቶ መጠቀም አለበት በሚል ይህን ስትራቴጂ ነድፈን አሁን የሚታዩት በመኑ ብቻ በመሸጥ የሚተዳደሩ አርሶ አደሮችን መፍጠር ችለናል። ከዚህ በተረፈ ደግሞ በፋብሪካ የተቀነባበረ የተመጣጠነ ምጥን መኑ እንዲሰራጭ ማድረግ ነው። ይህንን በዞናችን አንድ ትልቅ ፋብሪካ ተገንብቷል። ከዛ ፋብሪካ ጋር ትስስር በመፍጠር እስካሁን 5113.4 ቶን የተመጣጠነ ምጥን መኑ ማሰራጨት ተችሏል። እዚህ ጋር ተያይዞ በከኛ ተቋም ግብ አኳያ ልቅ ግጦሽን ማስቀረት ነው። በየወረዳው የሚገነቡ ተፋሰሶች ለምተው እንስሳቶች ወደ ተፋሰሱ ሳይገቡ ተፋሰሱ እንዴት ተጠበቀ ከተፋሰሱ አጭዶ የሚጠቀም አርሶ አደር መፍጠር ሲሆን ይሄንንም ካቀር ነው 83% አችባርገናል። አጥ እንዲበር ያለኝ ፍየሎች አሉኝ አህያ አለች አሁን እሱን የዝራን መስከረም
እንደው ገባ ነው የሚተከለው ከዛ በኋላ ውሃ ይወዲያል ውሃ እየሰጠን ዝም ብለን በጋጠጥ ነው ማብላል ነው ደረቀ አስገቡብኝ ይላል በነዛው ልክ በሮቹን በዛው ልክ ይግባ ላምተ ሆነ ግድ የለም ወተታማለው በሮ የተሆነ ግን ያው ለርሻ ስለሆነ ደረቅ በደንብ ይበላሉ ከዛ በኋላ በሮቹን ማረስ ነው እና ወንዙን ደግሞ እየተከፋፈልን በሸምበቆ በቅሬ ያንዳንዳችን እንታደያለን በሬ የሌለውና ፍየል የሌለው ይሸጣል እስከ 1000 ብር ይሸጣል ዲህና አርጎታ ተጣ 500 ይሸጣል 600 ይሸጣል ቶሎ ያንን ባህን ያነሳለታል ያኛው ደግሞ እንዲተካለት ከቂጥ ይተካል በ15 ቀን እና እንዴ ያርግ ነው ምን ነው ደምበኛ ነው ደምበኛ ተሆነች በደምበኛ ይታለባል ላሚቱ ትንሽ የመክሳብ ባህር ታመጣለኝ እንጂ ጥጃውም ዲህና ይሆናል ወተታ ያረካል የሚተከለው መስከረም ነው መስከረም ነው በሶስት ወሩ ይደርሳል ይጋጠጣል ሲጋጠጥ ውሃ ታገኘ በ25 ቀን ምናምን ይደርሳል ሲጋጠጥ ማለት ውሃ ታገኘ ደግሞ እንትና ይለው በውሃ ታገኘ እና ይሄ ነው ደህና ነው ምንም አይልም ውሃ ካለ ጥሩ ነው አርሶ አደሩ በወንዝ አካባቢ ላይ እንዲተክል እንዲያለማ እንዲጠቀም የማድረግ ስራ እንሰራለን። ከዛ በተጨማሪ ደግሞ ክረምት በሚሆንበት ሰዓት ይሄ ጎርፍ አጠቃሎ መኖን ስለሚወስደው ይሄንን መኖ ያለው አማራጭ ምንድነው? ህብረተሰቡ ወደ ግንቦትና ሰኔ አካባቢ ላይ ወደ ጓሮ ወስዶ እንዲያለማ እናደርጋለን። ጓሮ አካባቢ ላይ ለቀጣይ ለሚተክለው አትክልት እንዲያለማ የማድረግ ስራ እንዲጸርቅ የማድረግ ስራ መስራት መቻል አለበት። ይሄንን እንሰራለን። ይሄን ኤክስቴንሽን እያሰፋን እንዳለን ቀጣይ አመት እንትን በሚልበት ሰዓት ያ አካባቢው እቺ መኖ አጠርናት መኖ የለው ዝናብ አጠረም አካባቢ ነው መኖ የሚላቸው ያው ጭድና ድርቆሽ ነው የሚጠቀሙት አብዛኛው ጊዜ ደረቅ መኖ ከርጥብ መኖ ጋር አቀላቅለው እንዲመገቡ የኤክስቴንሽን ስራ በሰፊው እንሰራለን። ይሄን እያደረግን ህብረተሰቡ ምርትና ምርታማነትን እንዲያሳድግ እንዲጨምር የማድረግ ስራ እንሰራለን። እና አጠባበቅ ጋር ተያይዞ የመጀመሪያ የሰራ ነው የመሰረተ ልማቱን ተደራሽ ማድረግ በሁሉም ቀበሌዎች አንድ እንሳ ክሊኒክ እንዲገነባ እና በሰው ኃይል እንዲሟላ የማድረግ ስራ ነው። ይሄንንም በከፍተኛ ደረጃ እየሰራን እንገኛለን። በዚህ አመት እንኳን ክልሉ በሰው ኃይል ደሞዝ በመክፈል የካፒታል ፕሮጀክት ቁሟል በሚል እንትል ብሎ በእኛ ተቋም ግን 28 የሰው ኃይል ተቀጥሯል። ይሄ የሚያሳየው ተደራሽነቱን ለማስፋት ነው። ከዚሁ ጋር ተያይዞ የአገልግሎት አሰጣጥ ጥራቱን መጠበቅ ላይ ነው። የአገልግሎት አሰጣጥ ጥራቱን በማሻሻል በተለይም በላብራቶሪ ተመረመረ ህክምና ከመስጠት አኳያ በእኛ ዞን ላይ ከፍተኛ ውስንነት ነበር። ይህም በመቅረፍ አሁን በዞናችን ከ20 ወረዳዎች 18 ወረዳዎች በላብራቶሪ የተደገፈ የህክምና አገልግሎት እየሰጡ ይገኛሉ። ሌላውና በዋናነት የምናየው ቅድመ መከላከልን መሰረት ያደረገ ህክምና መስጠት ነው። ቅድመ መከላከልን መሰረት ያደረገ የበሽታ ጥናትና ዳሰሳ ቅኝት አካሂደን ከበሽታ ጥናትና ዳሰሳ ቅኝቱ መነሻ በማድረግ መከላከልን መሰረት ያደረገ ክትባት በመስጠት እስካሁን ድረስ ለ6 ሚሊዮን 34200 እንስሳቶችን መክተብ ተችሏል። በዚህም የበሽታ ፍሰቱን መቀነስ የተቻለበት ሂደት ነው ያለው። እንደዚሁም የውጭ እና የውስጥ ጥገኛ በሽታዎችን ለመከላከል በላብራቶሪ በመደገፍ ምን አይነት ጥገኛ በሽታዎች አሉ በሚል ከኮምቦልቻ ላብራቶሪ ጋር ቅንጅት በመፍጠር ለ 3,739,957 እንስሳቶችን በላብራቶሪ ተመርምረው የቅድመ መከላከል ህክምና እንዲያገኙ የተደረገበት ሂደት ነው ያለው። ሌላው ከንብ ሀብት ጋር ተያይዞ የምንሰራው ስራ ነው። የንብ ሀብት ስራ ወቅታዊ የሆነ ስራ ነው። በተለይም የማር መቁረጫ ጊዜውና ንቦቹን የምናዛውርበት ጊዜ እሱ በአብዛኛው ከነሐሴ 1 እስከ ጥቅምት መጨረሻ ስለሆነ አሁን ላይ የምንሰራው የቅድመ ዝግጅት ስራ ነው። ይሄን የቅድመ ዝግጅት ስራ የምንሰራው አንዱ ህገወጥ የኬሚካል ርጭቱን የሚከላከል የራሱ ከፍተኛ የተጨመረበት ግብረ ኃይል አለ። ይሄን ግብረ ኃይል የማጠናከር ስራ ይሰራል። ሁለተኛው ደግሞ
ለቅድመ ዝግጅት ስራ የሚያገለግል የሽግግር ቀፎ በጥራትና በመጠን እንዲሰራ የማድረግ ስራ ነው። ይሄንንም እስካሁን ድረስ የቅዳችንን 65% ሽግግር ቀፎ ማጠናወን ተችሏል። በሶስተኛ ደረጃ የሰም ዝግጅት ነው። በአካልም እንዳያችሁት የሰም ምርት ዝግጅቱ አሁን ላይ ካልተዘጋጀ ንቦችን ማዛወር መገልበጥ አይቻልም። ስለዚህ የሰም ዝግጅቱ እንደዞን በሁሉም በተለይም ደግሞ እነዚህ የአናቢዎች ጋር ያለውን እሱን ተጠቅመን የሰም ዝግጅት ያዘጋጀን ያለንበት ሂደት ነው። የተጠቀመታ በጣም አጓጭ ነው። በጣም በጣም በጥድ በሬ አባሮ ተማረስ 10 ቀፎ ይዞ መሰማራት ይችላል። በኔ አመለካከት በመጠቀሙ ማለት ነው። ዲን ሰው ማሳገባይ ዲን በላይ ስሞታ ያለባት እንደጋ ንቦች ትንሽ ቦታ ላይ መኖር ይችላል እና የተሻለ ገቢ ያስገኛሉ። 28 ምናምን አለ። ዘመናዊ ሽግግር ባህላዊ ነው ያለኝ። 28 ቀፎ አለ። ከተነሳሁት ታንዲ ቀፎ ጀምሬ እስካሁን ዝደርሻለሁ። በህይወቴ እዚያው እርሻ አርስም አንዳንድ ጊዜ ጫት እሸጣለሁ። እያኖሩኝ ነው። ከሰው እጅ አልመለከትም እና እያኖሩኝ ነው። ንብ እርባታ አዋጭ ነው በመሰረቱ። በተለይ ለወጣት ዛፍ ለመውጣት ለመውረድ ምናምን ይመከራል። በጣም ይመከራል። በአሁኑ እንትን ሁኔታ ማለት ነው እርሻ በሌለበት እና አዋጭ ነው። የኔ ቢጤው ቢሰማራ ቢባንን ጥሩ ነው። አንድ ሽግግር ቀፎ ከተዘመናዊ ከ20 እስከ 30 አምርቻለሁ። ተሽግግር ከ16 እስከ 20 ኪሎ አምርቻለሁ። ተዘመናዊ ተ7 እስከ 10 ንጹህ 10 ኪሎ ታንድ ቀፎ ቆርጫለሁ በአንድ ጊዜ ብቻ ተባህላዊ ማለት ነው። እና አዋጭ ነው። አሁን ሰኔ ላይ የሚያምር ማር እንቆርጣል። የሚያምር ማር እነዚህ አሁን ውላጅ ናቸው። እነዚህ አልተቆረጣቸውም። ይችም ውላጅ ናት አልተቆረጣ። አሁን እነዚህ ኩላ ሲቆረጡ ብዙ በጣም ብዙ ይገኛል። ሌላ ቦታ በእኔ ቢጤ ሲነግሩ በአይኔ አላየሁም። እስከ 950 አንድ ሺ ገብቷል ይሉኛል። እኔ ከ800 በላይ ገበያ ማውጥቼ አላቅ። በቀጠሮ ነው እዚሁ ቤት ነው የምሸጠው። 800 ብር ነው የምሸጠው በዚህ አመት። ቢያንስ እንዲው 100 ኪሎ ምናምን 120 ኪሎ እቆርጣለሁ። ንብ እርባታው እያካሄድን እያለ ጎን ለጎን የሰም ስራ እንሰራለን። ምክንያቱም የንብ ውጤት ናቸውና የሰም ስራው ጥሩ ስራ ነው ያለው፣ እየሰራን ያለ ነው። የሰም ስራ በመስራታችን አንደኛ የምግብ ዋስትናችንን ለማረጋገጥ ችለናል። ሁለተኛ ላለው ለሀገር ሀብት ጥሩ የሰም ምርት በማቅረብ ምክንያቱም እየቀረቡ ያሉት በአድ የተቀላቀለባቸው የሰም ምርቶች ሲቀርቡ ለንብ እርባታው ከፍተኛ ጉዳት አለው። ንቦችን ይጨርሳል፣ ይገላል፣ ንቦች ለቀው እንዲሄዱ ያደርጋል። ከዘመናዊ ቀፎ ጋር እንዳይገናኙ የማድረግ ስራ ይሰራል። አሁን እኛ ግን በእጃችን ያመረትነው ሰም ለንብ እርባታው ከፍተኛ ሚና ያለው ጥሩ አስተዋጽኦ ያለው ስራ እየሰራን ያለ ነው። በዚህ ስራ ላይ ተሰማርተን እየሰራን እንገኛለን። ጥሩ ላይ ነው ያለ ነው ብለን መናገር እንችላለን። እንደምታየው እዚህ ከተማ ላይ ይህ ቤት አለ። ይህም ቤት ወደ ገንዘብ ስትቀይረው አሁን ከ5 ሚሊዮን ብር በላይ የሚያወጣ ሀብት ነው ማህበሩ ያለው። በውስጡ ያሉ ቀፎዎች አሉ፣ የመስሪያ ቦታዎች አሉ። የንብ ማነቢያ ቦታ 1.5 ሄክታር መሬት አለን። በበሌ በሁለት ንዑስ ላይ ተከፍሎ የሚሰራ ማህበር ነው። እነዚህን ሀብቶች ወደ ገንዘብ ስትቀይራቸው ትልቅ ሀብት ነው ያለ ነው። የለግ ጉርሳችንን ደግሞ መሸፈን እንድንችል አድርጎናል። በእኛ ዞን ላይ በተለይም እንደ ክልሉም እንደ ሀገርም ሲወሰድ የህፃናት መቀንጨር በፐርሰንት ሲሰላ አማራ ክልል ከሀገሪቱ ከፍተኛውን ድርሻ የያዘ ነው። ይሄ ደግሞ የእኛንም ዞን ስለሚያካትተው በዞናችን በ2014 በጀት ዓመት 15 ወረዳዎች በሰቆጣ ቃል ኪዳን ስምምነት እንዲታቀፉ የመጀመሪያ የላውንቺንግ ፕሮግራም ተካሄደ። ከዛ በኋላ ግን የጀመርነው 4 ወረዳዎች ላይ ብቻ ነው። ኩታበር፣ ተንታ፣ ደላንታ፣ ወረባቡ እነዚህ ወረዳዎች ላይ የጀመርነው
ونتم يسقط أكال كيدان سمن منت لأن ناتوتشنا لهس أنات بتلايم لنفسه طور ناتوتشنا لهس أناتوتش يمك أنجر تجري لفتا يميتشل تكلينيا يمن جست بوليسي نا استراتيجينا إيهننن بتهج أباج مريت لا يعنينو أهول لاي فيروتش جزالو الناتي تفيروتش نب እንደዚሁም ፍየሎችና ከንብ ሀብቱ በተጨማሪ ላም ጭምር የገዙአሉና ለህፃናት ደራሽ ሆነ አሁን ላይ የፍየል ወተትን ጭምር ለህፃናት እየተሰጠን በንጥረ ነገር ይዘቱና ለህፃናት ገንቢ ከመሆኑ ጋር የተነሳ እናቶች በአካል የልጆቻችን መጠሪያ ናቸው በሚል ሀብት ያፈሩበትና የመቀንጨርን ችግር የሚፈታበትን ሂደት ይሰራን እንገኛለን ግሩ እንዳለ ስለሆነ ይሄን ታሳቢ ያደረገ 15 ወረዳዎች በዞናችን ችግር ያለባቸው ወረዳዎች ብለው ስለተለዩ 15ቱም ወረዳዎች ላይ ገብቶ ስራ እንዲሰራ ተደጋጋሚኛም እየጠየቀን ነው ይሄንንም መንግስት አስተባብሮ ዝ ወረዳዎች እንዲገባ እንፈልጋለን ያገኘው ትምርጥ እንተናው አድጋለሁኝ ፍየሎቹ አርፍ ናቸው ለወደፊት ምርጥ አላማለን ይወለዱ ወተት እናጠጣለን ለልጁ ያለፈኝ ያጠጣለሁኝ ምርጣሳብ እየተሰጣሁት 6 ፍየል 5 እናት አንድ ወንድ ነበር አሁን 12 ሆነዋል 5 ወልደዋል ማለት ነው 5 ጨምረዋል 11 ሆነውልኛል አረ ምርጥ ነው አሁን በጣም አድጎልኛል እግዚአብሔር ይመስገን እነዚህ ፍየሎች ከመጡ በኋላ ጥሩ ነገር ነው አንዲት የመጀመሪያ ልጅ ነበረችን እሷና አሁን ተጠቃሚው ልጅ ህፃኑ እኩል አይደሉ አሁን እሷ ብዙም አይደለችም ጥንካሬ ላይ ራሱ የሆነ ነገር ቃስቲ ዘራሱ ዝም ብላ እንደመውደቅ ትላለች አሁን ይሄ ከበታቸው ያለው ልጅ ግን እየጠጣ ስለሆነ አሁን ደህና ነው ጥንካሬው ራሱ እሷና ራሱ ይጥላታል ማለት ነው ጥንካሬ ያለው አሁን ወተት እየጠጣ ስለሆነ አሁን እኔ አሁን እኔ ነች ገደበኝ ቦታ ነው ተባላ ገደለ አገሩ ጸር ሆነው ጸራርም ጸራርጭት ጸራርም በቃ በጣም አርሶ አደሩንም የሚያዳክመው ምናምን ቅርብ ቀን አሁን እሷ ጋር ሪፖርት ሳይመጣ አይቀርም ሙሉ ብርሃን ጋር ፈንታው ክሳ በጣም ገደሉብኝ አለ እኔ አውዝች መንደር መሃል ስለሆነ እስታሁን ደህና ናቸው እንጂ ኬሚካል ብዙ ተስፋ የሚያስቆርጠው ኬሚካል ትክክል ነው አሁን በአንድ የድልብ ከብት ከሁለት ወር ተኩል እስከ 3 ወር ባለው ጊዜ ውስጥ መውጣት አለበት ግን አንድ ትልቁ ችግር ምንድነው የገበያ ችግርና የፋብሪካ ውጤቶች ለምሳሌ ፋጉሎ የተልባ ጭማቂ የገብሳ ሰር የማን ነው የስንዴ እና የተለያዩ ፍሩሽካዎች በገበያው ላይ እየጠፉ ነው ያሉት በአሁኑ ሰዓት ከሩቅ አካባቢ ነው የሚመጣውና አንድ ኩንታል ድሮ 5600 ብር ሸጥ የነበረው ዛሬ እስከ 3000 ብር ደርሷል እምንመገበው ምናልባትም እነሱ ያልነካኩት ምግብ ምናገኘው ውሃ ብቻ አይደል ከዛውጭ ግን በእነዚህ ነፍሳቶች እቺን በመታከል ነፍሳት የተዳቀለ የሰው ልጅ እንዲኖር ጥሩ መሳሪያ ሆኖ ያገለግሉ ያሉ ናቸው ልንንከባከባቸው ልንጠብቃቸው እኛም ብቻ ሳንሆን መንግስታቶችም ርብርብ ሊያደርጉላቸው እንዲተርፍ ሊያደርጉላቸው ይገባል ምክንያቱም አናቢ ብቻ አይደለም የሚጠፋው እነሱም ጭምራቸው የሚጠፉት በጋራ ነው የምንጠፋው በጋራ እንዲያንጠፋ ግን ይሄን የኬሚካል ጉዳይ አግባባለው መንገድ እንድጓዝ ምናልባትም ኬሚካል አይረጭ ላንል እንችላለን ወረርሽኝ ሊፈጠር ይችላል የተምች ወረርሽኝ ሊፈጠር ይችላል ያንበጣ ወረርሽኝ ሊፈጠር ይችላል በተናበበ ሁኔታ ወይ አንድ ቀን ወይ በሁለት ቀን ሊያካልል በሚችል ጸራረ መድኃኒት ግን 21 ቀን በማሳ የሚቆይ የዘራ አርሶ አደሩን መሬቱን እንዲጎዳው ተምናደርግ እንድናረመው ቢደረግ ጸራረም ላይ ጥብቅ ቁጥጥር ቢደረግ ሁላችንም ደንተር ፍታይዘልን ኖር እንችላለን አሁን ላይ በዙ በማህበር ደረጃ ከ 14 አካባቢ ማህበሮችን እንደ ልክ ቀደም እንዳየነው ገርባ የልጎት ወተት ማህበር እንደነዚህ አይነቶች ማህበር በመስረት በኩታበር ቃሉ ደሴ ዙሪያ ሃይቅ አካባቢ ያሉትን በመስረት ተጠቃሚ ለማድረግ በተለይ ወተት እስከዛሬ ይባክን የነበረው የወተት ብክነት ለመቀነስና ወደ ተጠቃሚ ለማድረስ እየተሞከረ ያለበት ሁኔታ ነው ያለው
ግን በቁጥር ደረጃ እንደዚህ በስፋት እንት ለማለት በተለይ ስራ ድልጋ ተያይዞ ብዙ ሸዶችን ገንብተናል እነሱ ወደ ስራ ሲገቡ ሰፊውን እንትን ማካተትና ማዳረስ የሚቻልበት አግባብ ይኖራል ግን እስካሁን ያን ያክል ከ10% በላይ ያን ያክል ተጠቃሚ ሆኗል ማለት አይቻል የመጀመሪያው ይሄንን ዘርፍ በተለይ ለአርሶ አደሩና ለህብረተሰቡ ከሚሰጠው ጥቅምና ፋይዳ አኳያ በደንብ ተገንዝበን የመጀመሪያ ሊፈታ የሚገባው ጤናውንም ጠበቅ መኑም አለማ ዝርያው ማሻሻል ነው ምርትና ምርታማነት እንዲጨምር ዝርያው ማሻሻል አለበት ስለዚህ አሁን እየፈተነን ያለው አንዱ የዝርያ ማሻሻል ግብአት ነው ግብአቶቹ በከፍተኛ ደረጃ ይፈትናሉ ዝዙል ላይ ስለዚህ ግብአቱ እንዲፈታ ሁለተኛ ከዚህ ጋር ተያይዞ በእኛ ዞን 44 ያደቀይ የሰው ሰራሽ አደቀይ ባለሙያዎች አሉ ዞኑ እንደሚታወቀው በጣም ሂውጅ ነው ሰፊ ዞን ነው እነዚህ 44 ባለሙያዎች አንድ ከተደራሽነት አቋያ ውስንነት አለብን ሁለተኛ ደግሞ ያደቀይ ባለሙያዎች የስልጣናና የትምህርት ዝግጅት ብቁ ካለመሆኑ የተነሳ በደሞዝ በመጉደት ሙሉ አቅማቸውን ተጠቅመው እንዳይሰሩ የመፍሰክሰክ ነገር አለ ይሄንን ችግር ክልሉ አጥንቶ በተለይ ለአደቀይ ባለሙያዎች የደረጃ ማሻሻል ስራም ቢሰራ እና በስፋት ያለንን አቅም አሟጥን እንድንጠቀም እዚህ ላይ ርብርብ ቢደረግ ጥሩ ነው ሁለተኛው አሁን ላይ እንደሚታወቀው በተለይ የእንስሳት ተዋጽኦ ምርቶች ዋጋ ጨምሯል ዋጋው ጋር ሊጨምር ይችላልበት ከምርት አቅርቦትና ፍላጎት እጥረቱ እንዳለ ሆኖ ነገር ግን ምርት እንዲጨምር የእንስሳት ተዋጽኦ ምርቶች እንዲጨምሩ የመኖ ምርቶች እንዲጨምሩ መስራት አለብን ስለዚህ መኖ በተለይም ለዶሮ የምናቀርበው የተመጣጠነ መኖ ግብአቶቹ የሚመጡት ከውጭ ነው እኛ ሀገር ውስጥ አይመረቱም እነዚህ ምርቶች ከውጭ የሚመጡ ግብአቶች በተለይም በዚህ ዘርፍ ለተሰማራው ሰው የከረንሲ ችግር ነው በተደጋጋሚ የሚነሳውና መንግስት እዚህ ላይ ልዩ ትኩረት ሰጥቶ በልዩ ሁኔታ እንዲገባ ተደርጎ የተመጣጠነ መኖ ማቅረብ ከቻል ምርትና ምርታማነት መጨመር እንችላለን በዚህ ዘርፍ ደወሎ ዞን እንደሚታወቀው በሰብል ምርቱ እንደንሳት ሀብቱ ፖቴንሻል ነው ለማለት ሙሉ በሙሉ ያስደፈር ሰብል አምራች ነው ይታወቃል ግን በእያንዳንዱ ቤት ብትሄድ የእንሳት ሀብት የሌለበት ከተማም ገጠርም አታገኝም ይሄንን በማዘመን በኩል ግን ገና ይቀረናል ይሄን በማዘመን በኩል የሚቀረን አንድ እንደተቋም ሙሉ አቅሙን አመጡ ከመስራት በኩል የሚቀሩ ጉድለቶች አሉ ሁለተኛ ተቋሙ እንትሉ ዘርፉ በሪሶርስ ተደግፎ ይሄን የሁሉም ያመራርም የባለሙያም ርብርብ ይደረግበት ምርትና ምርታማነቱን ብንጨምር መጀመሪያ ስለ እንደነበረው የገቢ ምንጫችን ያድጋል የተጋረጠብን የመቀንጨር ችግርን መቀነስ እንችላለን ከዛም አልፎ ደግሞ የተቀናጀ ስራ በሰራን ቁጥር ከእንስሳት ወደ ሰው የሚተላለፉ በሽታዎችን ማስቀረት እንችላለን እንስሳት ምርትና ምርታማነትን ብቻ መጨመር ሳይሆን የሰውን ጤናም እየጠበቅን ጤንነቱ የተጠበቀ ማህበረሰብ ስለምንፈጥር ሁሉም አካል እዚህ ዘርፍ ላይ ርብር እንዲያደርግ የሚል መልእክትን ያለኝ የእንስሳት ሀብት በኢኮኖሚ ዝቅተኛ ለሆነው ማህበረሰብ የሀብት መገለጫ ከመሆኑን ባሻገር በኢንቨስትመንት ለተሰማሩ ክፍሎች ደግሞ ከራሳቸውም አልፎ የውጭ ምንዛሬን ከማስገኘት ጀምሮ ለሀገር ኢኮኖሚ የሚያበረክተው አስተዋጽኦ እጅግ የላቀ የእንስሳት ተዋጽኦ በአግባቡና በተገቢው አኳኋን ለምግብነት በመጠቀም ለሰውነት ጠቃሚ የሆኑ ንጥረ ነገሮችን በማግኘት ጤናማ ማህበረሰብን ለመገንባት ዘርፉ የሚኖረው ሚና ቀላል አይደለም። ከዚህም ሌላ በኢኮኖሚ ዝቅተኛ የሆኑ የማህበረሰብ ክፍሎች እንደ እርሻ፣ አጨዳና መሰል የግብርና ተግባራትን አንድ ላይ ተቀናይተው እንዳከናውኑ ይረዳቸዋል። በአጠቃላይም እንስሳትና ተዋጽኦው ለማህበረሰብ ሆነ ለሀገር ኢኮኖሚ በተለይም ደግሞ እንደ ደወሎ ላሉ አካባቢዎች የሚያበረክቱት አስተዋጽኦ የትየለሌ ነው ቢባል ማጋነን አይሆንም። እና
እስካሁን ባለው ሁኔታ ዘርፉ ያልተነካ እንጥራ ሀብት በመሆኑ የሚመረከታቸው አካላት ትኩረት ሰጥተው ሀገርና ህዝብ ተገቢውን ጥቅም የሚያገኙበትን መንገድ ማመቻቸት ይገባቸዋል ይላል። ዝግጅታችንን ጨረስ ሰላም።